ሁላችንም እንደምናውቀው በአሁኑ ሰዓት በመላው ዓለም ኮቪድ-19 የሚባለው ወረርሽኝ ብዙ ሰዎችን እያጠቃ ነው። ከዛም አልፎ የብዙ ሰዎች ሕይወት አልፏል። በተለይ በአውሮፓና አሜሪካ፣ በምዕራቡ ዓለም እንዲሁም በምስራቁ ዓለም ደግሞ በቻይና ብዙ ሰዎች በዚህ በሽታ ተጠቅተዋል። ከዛም አልፎ ሕይወታቸው አልፏል። በተለይ አፍሪካን ደግሞ በምንመለከትበት ጊዜ በአፍሪካ በዚህ በሽታ የተያዙ ሰዎች እንዲሁም ሕይወታቸው ያለፉ ሰዎች በጣም ትንሽ ናቸው። ይህ ለምን ሆነ? ይህ ሁላችንም ልንጠይቀው የሚገባ ጥያቄ ነው። ምክንያቱም በምዕራቡ ዓለም እንዲሁም በሩቅ ምስራቁ ዓለም በጣም ጥሩ ቴክኖሎጂ አለ፣ ጥሩ የመረጃ አቅርቦት አለ። ይህ ሆኖ ሳለ ግን የተያዘውን ነውም እንዲሁም ሕይወታቸው ያለፉ ሰዎች ቁጥር በጣም አነስተኛ ነው። ይህ ለምን ሆነ? ሁላችንም በዚህ ጉዳይ ላይ ግንዛቤ ሊኖረን ይገባል። እኔ በአደረግኩት ሪሰርች መሰረት አብዛኛው የምዕራቡ ዓለም እንዲሁም የምስራቁ ዓለም በዚህ በሽታ የተያዘበት ዋና ምክንያት እድሜ ነው። ኮቪድ-19 የሚባለው በሽታ በባህሪው በአብዛኛው የሚያጠቃው የእድሜ ባለጸጋዎችን ነው። እድሜያቸው ከ60 ከ70ዎቹ በላይ የሆኑ ሰዎችን ነው። ለምሳሌ አሁን አሜሪካን በምንመለከትበት ጊዜ በአሁኑ ሰዓት በአሜሪካን ሀገር ከ80 ሺህ ዛሬ ባለ መረጃ መሰረት ከ80 ሺህ ሰዎች በላይ በዚህ በሽታ ህይወታቸው አልፏል። በሚሊዮኖች የሚቆጠሩ ደግሞ በቫይረሱ ተይዘዋል። ይህ ለምን ሆነ? አሁን በአሁኑ ሰዓት ባለው ዲሞግራፊ መሰረት ከአሜሪካ ፖፑሌሽን ውስጥ ከ50 ሚሊዮን በላይ የሚሆነው ሰዎች እድሜያቸው ከ70ዎቹ በላይ ነው። ይህ ለኮቪድ-19 ለሚባለው በሽታ ያላቸው ተጋላጭነትን በዛው መጠን ይጨምራል ማለት ነው። ምክንያቱም እድሜያችን እየጨመረ ሲመጣ የመከላከል አቅማችን እየቀነሰ ይመጣል። እንዲሁም በተለያዩ በሽታዎች የመያዝ ቻንሳችን እየጨመረ ስለሚመጣ በቀላሉ በኮቪድ-19 ልንያዝ፣ ከዛም አልፎ አልጋ ላይ ልንወድቅ ወይም ኮማ ውስጥ ልንገባ አያምጣውና ህይወታችንም ሊያልፍ ይችላል። ስለዚህ ኮቪድ-19ን ስናስብ ትልቅ ትኩረት ሰርተን ማሰብ ያለብን የእድሜ ባለጸጋዎችን ነው። ያ ማለት ወጣቶች አይዟቸው ማለት አይደለም። ይህ በጣም ጥንቃቄ ሊደረግ ይገባል። እስካሁን ድረስ ባለው መረጃ መሰረት ብዙ ህፃናት በዚህ በሽታ ተጠቅተዋል፣ እንዲሁም ህይወታቸው አልፏል። ብዙ ወጣቶች በሀያዎቹ በሰላሳዎቹ እድሜ የሚገኙ ኢትዮጵያም እዚህም ሀገር ህይወታቸው ያለፈ ሰዎች አሉ። ነገር ግን ፕሮባቢሊቲው ወይም በዚህ በሽታ የመጠቃት ወይም የመሞት ቻንስ በጣም ያላቸው የእድሜ ባለጸጋዎችን ነው። ስለዚህ በአካባቢያችን ከሚገኙ የእድሜ ባለጸጋዎች ጋር እንዲሁም በቤተሰብ ውስጥ ካሉ እንዲሁም በስራው ዓለም በተለያዩ በስራው ዓለም ወይም በተለያዩ አጋጣሚዎች ከምናገኛቸው የእድሜ ባለጸጋዎች ጋር ያለን ንክኪ ወይም ኢንተራክሽን በተቻለ መጠን ጥንቃቄ የተሞላበት እንዲሁም ብንችል ደግሞ መቀነስ መቻል አለብን። አሁን ለምሳሌ ኮሚኒኬት ስናደርግ በአብዛኛው ኮሚኒኬት ማድረግ ያለብን በፌስቡክ፣ በስካይፕ፣ በስልክ ነው መሆን ያለበት እንጂ በአካል ከመገናኘት በተቻለ መጠን፣ በተለይ ቤተሰብ ወይም የአካባቢ ሰው ከሆነ በጣም ከባድ ነው። ግን ከሁሉም በፊት ጤና ይቀድማል። ታሞ ከመማቀቅ አስቀድሞ መጠንቀቅ ወይም ፕሪቬንሽን ኢዝ በረዘን ኪዮር። ይህ አባባል በመላው ዓለም ኮመን የሆነ አባባል ነው፣ ምክንያቱም በጣም ኢምፖርታንትም ስለሆነ ነው። አሁን ከምን ማድረግ ከሚገባን ጥንቃቄዎች ውስጥ መካከል አሁን ለምሳሌ ያክል እቤት ውስጥ ኢንተራክት ስናደርግ በእጅ መጨባበጥ፣ አብሮ መብላት መተው አለብን። ይህ መጎራረስ በጭራሽ ዜሮ ቶለረንስ፣ መጎራረስ ማቆም አለብን። በተለይ አብሮ መብላት ወይ መጎራረስ በእርግጥ ደስ የሚል ባህል ነው፣ መጠበቅ ያለብን ባህል ነው። ግን ለጊዜው መተው መቻል አለብን። ምክንያቱም ስንኖር ነው ሁሉ ነገር እና ይህንን ከግምት ውስጥ ማስገባት መቻል አለብን። እንዲሁም ቤት ውስጥ በምንቀመጥበት ጊዜ በተለይ የእድሜ ባለጸጋ ጋር ስንቀመጥ በመሀከላችን አሁን በተለይ ሶፋ ላይ በምንቀመጥበት ጊዜ በመሀከላችን የሁለት ሰው ቦታ ክፍት ማድረግ አለብን። ሁለት ሶፋ መሀከል ላይ ባዶ መሆን አለበት እና
ያለን ኢንተራክሽን በተቻለ መጠን ሚኒማይዝ ማድረግ መቶ አክቹዋሊ ዜሮ መሆን አለበት እና ምክንያቱም አንዳንዴ ኮቪድ 19 በሽታ አልያዘንም ብለን እንኳን ብናስብ የዚህ ቫይረስ ባህሪው በጣም አደገኛ ነው። አንደኛ ያው በቀላሉ በትንፋሽ በንክኪ መተላለፉ ነው አደገኛ የሚያደርገው። ኤች አይቪ እንኳን በትንፋሽ በንክኪ በመሳሳም አይተላለፍም። ኢትዮጵያ ውስጥ ምን ያህል ሰው በዚህ በሽታ እንደተጠቃ፣ ምን ያህል ሰው በህይወቱ እንዳለፈ ሁላችን የምናውቀው ነው። ይሄ በሽታ ደግሞ በጣም አደገኛ ነው። 10 እጥፍ ከኤች አይቪ በላይ በጣም አደገኛ በሽታ ነው። ስለዚህ ጥንቃቄያችንም በዛው አክል መጨመር አለበት። እንዲሁም በታሪክም ተምረናል። ኤች አይቪ ምን ያህል ሰው እንደገደለ፣ ምን ያህል የምንወደውን ሰው በቅርብ የምናውቀውን ሰው እንዳጣን ሁላችንም እናውቃለን። ስለዚህ ኤች አይቪን እንደ ሌሰን እንደ ትምህርት መውሰድ መቻል አለብን። ስለዚህ ማድረግ ከሚገባን ጥንቃቄዎች ውስጥ ምን ምን? አሁን ለምሳሌ ያክል እጃችንን በተደጋጋሚ መታጠብ። አሁን ለምሳሌ እኔ ያለማጋነን በቀን ውስጥ ከሰባ ጊዜ በላይ ከስልሳ ከሰባ ጊዜ በላይ እጅን እታጠባለሁ። እጃችንን ስንታጠብ በደንብ መታጠብ አለብን። ለሀያ ለሰላሳ ሰከንድ በሳሙና ነው መታጠብ ያለብን። ቫይረስ ነው፣ ቫይረስ በጣም ጥቃቅን የሆኑ ፓርቲክል ናቸው። በዛ ምክንያት እጃችን መሀል ላይ ጥፍራችን ውስጥ ምናምን ሊቀር ይችላል። ስለዚህ በደንብ ነው መታጠብ ያለብን። አሁን ለምሳሌ ሱቅ ሄደን 10 ብር እቃ ብንገዛ መልስ ተቀብለን እንመጣለን። ያንን መልስ ከባለ ሱቁ የምንቀበለው መልስ ብዙ ሰው ነክቶታል፣ በብዙ ሰው እጅ ውስጥ አልፏል። ምናልባት በአጋጣሚ ኮቪድ-19 ቫይረስ በሽታ የያዘው ሰው ይህንን ብር ነክቶት ሊሆን ይችላል። ስለዚህ የቤት ከተመለስን በኋላ እቃችንን ካስቀመጥን በኋላ መጀመሪያ ማድረግ ያለብን እጃችንን መታጠብ ነው። ከዛም በተጨማሪ በር በምንከፍት ሰዓት የበሩ እጀታ ላይ ያን የበሩ እጀታ ከኛ በፊት የነካው ሰው ወይም በሩን የከፈተው ሰው ኮቪድ-19 በሽታ ሊኖርበት ይችላል። እዚህ ጋር ትልቁ እንደ ማስጠንቀቂያ ማስተላለፍ የምንፈልገው መልእክት ምንድን ነው? ኮቪድ-19 ሳይታይ እስከ 2 ሳምንት ምንም ምልክቶችን ሳናሳይ እስከ 2 ሳምንት ሊቆይ ይችላል። ግን በዛ ወቅት ቫይረሱን ማስተላለፋችን አይቀርም። ቫይረሱን ከያዘን ደቂቃ ጀምሮ ማስተላለፍ እንችላለን። ግን ምልክቶቹ አሁን ለምሳሌ የሰውነታችን መጠነ ሙቀት መጨመር፣ የመተንፈስ ችሎታችን ማነስ፣ መንቀጥቀጥ እንዲሁም የድካም ስሜት፣ እነዚህ ምልክቶች ከሳምንት በኋላ ነው የሚታዩት። ስለዚህ እነዚህ ሁሉ ምልክቶችም ደግሞ ላይታዩ ይችላሉ እና ሁሉም ሰው አለበት ብለን ማሰብ አለብን፣ ወይም እኛ ራሳችን ራሱ አለብን ብለን ሁሌ ማሰብ ያለብን። ያ በሂደት ለምናደርገው ጥንቃቄ በጣም ይረዳናል። ስለዚህ እጃችንን በተደጋጋሚ መታጠብ፣ በተለይ ከእድሜ ባለጸጎች ጋር ስንቀመጥ ተራርቀን መቀመጥ፣ መሳሳም መጨባበጥ ማቆም ማስወገድ ይገባናል ማለት ነው። ይህንን ካደረግን ራሳችንን መጠበቅ እንችላለን፣ ሌላውንም ሰው መጠበቅ እንችላለን። እዚህ ጋር ሁላችንም ልንገነዘበው የሚገባ ምንድን ነው? ወጣት የሆኑ ሰዎች ይሄ በሽታ ኮቪድ-19 በሽታ ይዟቸው እንኳን ሊድኑ ይችላሉ። ማለት በቀላሉ ትንሽ ምልክቶችን አሳይተው የሰውነታቸው የመከላከል አቅማቸው ጠንካራ ስለሆነ በአጭር ጊዜ ውስጥ ሊድኑ ይችላሉ። እንደ ጉንፋን እንኳን ሊሆን ይችላል። ጀስት ላይክ ካፍ፣ ብዙ ጊዜ በጉንፋን ሐኪም ቤት አንሄድም። ሰውነታችን በራሱ ኃይል ከጉንፋን ሊያደነን ይችላል እና ግን ትላልቅ የእድሜ ባለጸጋ የሆኑ ሰዎች ግን ይህ የመከላከል አቅማቸው ያነሰ ስለሆነ ከእኛ ቫይረሱን ከወሰዱት በቀላሉ አልጋ ላይ ይወድቃሉ። ከዛም አልፎ ህይወታቸው የማለፍ ቻንስ በጣም ብዙ ነው። ከ30% በላይ ነው የሚባለው። ያ በጣም ብዙ ነው፣ በጣም ብዙ ነው። እና ከፍተኛ የሆነ ጥንቃቄ ማድረግ አለብን። አሁን የእናቶች ቀን በቅርቡ ተከብሯል። የእናቶች ቀንን ስናስታውስ፣ የእናቶች ቀንን ስናስብ፣ ስናከብር ትልቁ ትኩረት መስጠት ያለብን ከኮቪድ-19 ጋር ማገናኘት አለብን። ለኮቪድ-19 ያለን አዌርነስ መጨመር አለበት። እናቶቻችን አባቶቻችንን ስለ ኮቪድ-19 ማስተማር ከሰው ጋር ያላቸውን ንክኪ እንዲቀንሱ ማድረግ በጣም ተገቢና አስፈላጊ ነው። ይህንን ሁላችሁም እንደምታደርጉ ተስፋ አደርጋለሁ። የሰማችሁትን በልቦናችሁ አመሰግናለሁ።